ፍቅራችሁ ለመልካምነት ይዘርጋ እኛው በእኛ ኤ ግሩፕ የናንተ ነው በየትኛው ማገር ይሆናችሁ እነዚህ የምታዩዋቸው እህት ወንድሞቼ እናንተ ለመርዳት ተዘጋጅተው መጥተዋል ዘርን ሃይማኖትን ቀለምን ያለየ አንድ ኢትዮጵያዊ በሚል ስደተኞች ላይ ብቻ ፎከስ ያደረገ ይሄ ግሩፕ ተቋቁሟል ችግራችሁን ብዙታችሁን መረዳትም መርዳትም የምትፈልጉ ሰዎች ካላችሁ በእነዚህ ልጆች አማካኝነት የትኛውም ሀገር ብትሆኑ ልታገኙን ልታማክሩን ልትጠይቁን ትችላላችሁ ሁልጊዜም አንድ ላይ ሆነን እናሸንፋለን እጃችሁ ለበጎነት ብቻ ለደግነት ብቻ ይነሳ መልካምነት ደግነት ለራስ ነው እናመሰግናለን የግንባችን አባል ስለሆናችሁ ሰላም ጓደኞቼ እንዳለ ባላለሁ ከሳውዲ አረቢያ ጅዳ ሰላም ጓደኞቼ ሳሪ ባላለሁ ከዱባይ ሰላም ቤተሰቦች አቡ ባላለሁ የምኖርበት ሀገር ዱባይ ሰላም ጓደኞቼ ወርቅ አለም ባላለሁ ከዱባይ ሰላም ብያለሁ ኛቢ ባላለሁ ዩናይትድ አረብ ኤምሬት አቡዳቢ ሰላም ሰላም ጓደኞቼ ኢክራም ነኝ ከዱባይ ሙስጠፋ ባላለሁኝ ከሳውዲ አረቢያ ሰላም ጤነስ ሊንክ ይያባላለሁ ከኩዌት ሰላም ሰይድ ባላለሁኝ ከሳውዲ አረቢያ መካ ሰላም ጓደኞቼ ራሂል ዘለቀ ባላለሁ የምኖርበት ሀገር ባህሬን ሰላም ሰላም ቤተሰቦች እንዴት ናችሁ ሄቪቶም ወይ ማን እንዳባት ይባላለሁ ከኩዌት ሰላም ጓደኞቼ አዲስ ይባላለሁ ከዱባይ ሰላም እንዴት ናችሁ ዓለም ከሳውዲ አሰላሙ አለይኩም አልማዝ ባላለሁ ከሳውዲ አረቢያ ሰላም ወደ ሀገሬ ልጆች ሰሙኒት ነኝ ከኩዌት ሰላም ሰላም እንዴት ናችሁ አብዲ ይባላለሁ ምኖረው ባህሪ ሰላም እንዴት ናችሁ ቀለም ነኝ ከሳውዲ አረቢያ ሪያድ